የኢላፍቲው ቤተሰቦች እንዲሁም ገና ላልተቀላቀላችሁ አሰላሙ አለይኩም ወራህመቱላሂ ወበረካቱ ለዲናችን ትንሽም ቢሆን እንስጥዋጋ የሚጠቅም ዒልም ከመሸመት አንዘናጋ እንማማር ጥሩ ትምህርት እንቅሰም ለመልካም ተግባር እንሽቀዳደም ለእውቀት እንጓዝ ብዙ ርቀት ቢስሚላሂ ነብዳ አምላኬ ሆይ በሰዎች መካከል አቆምከኝ ወዳንተ እንዳመለክትም እድል ሰጠኸኝ እኔም ስላንተ ተናገርኩ ስለታላቅነትህም መሰከርኩ ሰዎችም በመልእክትህ ላይ ታማኝ እንደሆንኩ አሰቡ አምነውኝም ወደኔ ቀረቡ እኔ ራሴን የማውቅ ራሴ የኢማን ሁኔታ የማፍር ሆኝ ሳለው ከኔ ብዙ ነገር ተበቁ ኢላሂ ካሳሳቾች አታድርገኝ በመላስ ወዳንተ ከመይጠሩት በተግባር ግን ከዲን ከመያርቁት አታድርገኝ ለሌሎች መካሪ ራሴን ግን ዘንጊ አታድርገኝ ሰዎች ከመያስቡይ በላይ አድርገኝ ከእለት ወደለት ብርታትና ጽናቱን ስጠኝ ጥሩ ሙስሊምና ጎበዝ አማኝ አድርገ ግደለኝ ከደጋጎች ጋርም ቀስቅሰኝ ኢላሂ የአመት እድፍ ባጠቆረው የማንነት ገጽታዬ እፊትህ አቀርቅሬ ቆሜያለሁ የቆምኩለትን ዓላማ ከመናዘዜ በፊት አንተ የምታውቀው ስትሆን የልቅና መገለጫ እንዲጎላ ወራዳነቴን በልመና ልገልጽልህ ሻትኩ ኢላሂ የውሳኔ ቀለምህ ከማንነቴ እስከ ምንነቴ ከትቦ ሲያበቃ ቀለሙን የዘመን ነፋሶች አድርቀውታል ውሳኔው ሊፈጸም ነፍስ ተሳስታ በሸይጣን ግዛት በተማረከች ጊዜ የተፈጸመውን በሙሉ ይቅር በለኝ ከልዕልና ማማ ሁሉን እያየህ ላጠፋኋቸው ጥፋቶቼ ሁሉ የወራዳነቴን ካባ ለብሼ የመዋረድ ክንፌን ዘርግቼ የክብር ግንባሬን እደፍቼ ከምህረትህ ትለግሰኝ ዘንድ ኢላሂ እላለሁ ጌታዬ ብትምረኝ ለማርታ የተገባህ ነህ በውሳኔው መዝገብህ ቀጠሮዬ ቀርቦ ሳለ እኔ ወዳንተ ያልቀረብኩ ሆኜ ከተመለከትከኝ ጸጸቴን ለመቃረቢያ ድልድይ አድርግልኝ ረቢ በንፋስ ዓለም ሕያው ሳለው ትለግሰኝ የነበረውን እዝነትህን ከአፈር እቅፍ ገብቼ በምጋደምበት ዕለት አትንፍቀኝ እዘንልኝ መውላይ ዱንያ ላይ ነፍሴ ስታምጽህ ትሸሽጋት ከነበረው በላይ ለሂሳብ እፊትህ ስትቆም እንድትሸሽጋት ከክብርህ እታች ተደፍቼ እለምንሃለሁ ኢላሂ ከጽድቅ ንጽጽር ኩነኔዎቼ በዝተው ከተገኙ ከአምልኮ ንጽጽር የአንተን ተስፋ አብዝቼ ተመልክቻለሁና ተስፋዬ ባንተ ነው ሰይዲ ባንተ ያለኝ ተስፋ የሰማያትን አእማድ የሚልቅ ሆኖ ሳለ እንዴታ ከልግስና ደጃፍህ ባዶ እጄን የተዋረድኩ ሆኜ እመለሳለሁ ያ መውላይ የወጣትነት ዘመኔን ካንተ የመዘናጋትን ጭምብል አጥልቄ ስባክን ወደምኩ የአመት ውቅያኖስ ማዕበሉ ረግቶ ከመሃሉ ዘመናትን እንድተኛ ሸይጣን የጥፋት ፍራሽ አነጠፈልኝ ከተነጠፈልኝ ፍራሽ ላይ ሆኜ የእዝነት ዝናብህ ገላይ ቢነካኝ ከዝንጋታ ባንኜ
የልቅና ምሶሶ ከሆኑት እዝነት ማርታ ስር ተደፍቺ የልቅስና መገለጫ የሆነውን ረህመትህን ተማጸንኩ። ያ ከሪም ለፍቅርህ ጠርተኸው በአምልኮ መሰላሎች ከዙፋንህ የሚቃረብ ባሪያህ አድርገኝ። ፍቅርህ ወደ አንተ ናፍቆት የሚዋልለውን ልቦናም ለግሰኝ። ያ ለጢፍ የትዝታህ ማዕበል ላይ ጭነኸኝ፣ ከዚክርክ ወደ ዚክርህ እያሸጋገርክ ነፍሴንም ከቅድስና ስም ባሕርያት ስር አኑርልኝ። ያ ቀዩም በብርሃናማው ማንነትህ የልቦናዬን እይታ አብራልኝ። ኢላሂ ምራኝ ያ ረብ፣ በአንተ በትክክል ወደ ማመኑ ምራኝ፣ አንተን ወደ ማወቁ ምራኝ፣ ወደ አንተ ፍራቻ ምራኝ፣ ቀልቤ ትጠገን ዘንድ ምራኝ፣ ነፍሴ ትታደስ ዘንድ ምራኝ፣ ራሴን ትንሽ አድርጌ ወደ መመልከቱ ምራኝ፣ ለመቃብር ቤቴ ለጨለማው አገሬ ለረዥሙ መንገዴ ከብርሃንህ ልለኩስ ምራኝ። አንተን አግኝቼ ምን አጥቼ፣ አንተን አጥቼስ ምን አግኝቼ የኔ ጌታ፣ አግኝቼ ከአንተ ጋር ልኑር ምራኝ። ከጉያህ እንዳልወጣና ከአንተ እንዳልነጠል ምራኝ። ስቸገር ተስፋ እቆርጣለሁ፣ ሳገኝ ከደጀህ እጠፋለሁና ምራኝ። በማግኘት እንዳልጃጃል፣ በማጣት ከደጀህ እንዳልጠፋ ምራኝ። ጠፍቼ እንዳልቀር ጥራኝ፣ ወጥቼ እንድመለስ ምራኝ። በምሰግደው ሶላቴ በርኩዕና በስጁዴ በትክክል አገኘህ ዘንድ ምራኝ። ከራሴ አልፌ ለፍጡራን ሁሉ መልካም እንድሆን ምራኝ። ነፍስዬን ተከትዬ አንተን እንዳላጣህ ምራኝ። ሌላውን ለማስደሰት ስል አንተን እንዳላስከፋህ እርዳኝ። ስቸገር ብቻ ስምህን የማወሳ ደካማ ፍጡር ነኝ። በተድላ ጊዜ የምረሳህ አመፀኛ ባሪያህ ነኝ። ጠፊዋ ዱንያ እንዳታጠፋኝ ምራኝ። በችሮታህ የለገስከኝ ጸጋዎች ክፍያ የሌላቸው ቢሆኑም ነገር ግን የበለጠ ባለዕዳ አድርጎኛል። ያ ረብ በአንተ በትክክል ወደ ማመኑ ምራኝ፣ አንተን ወደ ማወቁ ምራኝ፣ ወደ አንተ ፍራቻ ምራኝ፣ ቀልቤ ትጠገን ዘንድ ምራኝ፣ ነፍሴ ትታደስ ዘንድ ምራኝ። አንተ ያልመራኸው መንገደኛ ጠፊ ነው፣ አንተ ያላመላከትከው ተጓዥ ለፊ ነው። ኢላሂ ሁሌም አገኘህ ዘንድ እርዳኝ። ኢላሂ ኃጢአቶቼን በዝነት ዳመና ጋርዳቸው፣ ነውሮቼንም በቸርነት ጉመህ ሸሽግልኝ። ኢላሂ ያፈነገጠ ባሪያ ወደ አሳዳሪው እንጂ ወዴት ይሄዳል? ኢላሂ በባይተዋርነቴ በድህነቴ በአቅመ ቢስነቴ በሰፊው ማርታህና በመብቃቃትህ ይሁንብህ እዝንልኝ፣ ይቅርታህንም ለግሰኝ። ኢላሂ ከአንተ ሌላ አምላክ እንደሌለ በመመስከር አንተ ጋ ውድ በሆነው ነገር ይኸው ታዘንሃል። የምትጠላውን ሽርክ ርቀንም በብቸኝነት አምልከንሃል። እባክህ በመሃከሉ ያሉ አመጾችን ይቅር በለን። አንተ ካልመራህን ምንም ተስፋ የለንም። ምራኝ ያ ረብ፣ በአንተ በትክክል ወደ ማመኑ ምራኝ፣ አንተን ወደ ማወቁ ምራኝ፣ ወደ አንተ ፍራቻ ምራኝ፣ ቀልቤ ትጠገን ዘንድ ምራኝ፣ ነፍሴ ትታደስ ዘንድ ምራኝ፣ ራሴን ትንሽ አድርጌ ወደ መመልከቱ ምራኝ፣ ለመቃብር ቤቴ ለጨለማው አገሬ
ለረዥሙ መንገዴ ከብርሃነ ለለኩስ ምራይ አንተና ግንቺ ምን አጥቺ አንተና አጥቺስ ምን አግንቺ የኔ ጌታ አግንቺ ካንተ ጋር ለኑር ምራይ ከጉያ እንዳልወጣና ካንተ እንዳልነጠል ምራይ ስጨግር ተስፋ እቆርጣለሁ ሳገኝ ከደጀህ እጠፋለሁና ምራይ በማግኘት እንዳልጃጃል በማጣት ከደጀህ እንዳልጠፋ ምራይ ጠፍቼ እንዳልቀር ጥራኝ ወጥቼ እንድመለስ ምራይ በምሰግደው ሶላቴ በርኩዕና በስጁዴ በትክክል አገኘህ ዘንድ ምራኝ ከራሴ አልፌ ለፍጡራን ሁሉ መልካም እንድሆን ምራኝ ነፍስዬን ተከትዬ አንተን እንዳላጣህ ምራኝ ሌላውን ለማስደሰት ስል አንተን እንዳላስከፋህ እርዳኝ ስቸገር ብቻ ስምህን የማውሳ ደካማ ፍጡር ነኝ በተድላ ጊዜ የምረሳህ አመፀኛ ባሪያህ ነኝ ጠፊዋ ዱንያ እንዳታጠፋኝ ምራኝ በችሮታ የለገስከኝ ጸጋዎች ክፍያ የሌላቸው ቢሆኑም ነገር ግን የበለጠ ባለዕዳ አድርጎኛል ያ ረብ በአንተ በትክክል ወደ ማመኑ ምራኝ አንተን ወደ ማወቁ ምራኝ ወደ አንተ ፍራቻ ምራኝ ቀልቤ ትጠገን ዘንድ ምራኝ ነፍሴ ትታደስ ዘንድ ምራኝ አንተ ያልመራኸው መንገደኛ ጠፊ ነው አንተ ያላመላከትከው ተጓዥ ለፊ ነው ኢላሂ ሁሌም አገኘህ ዘንድ እርዳኝ ኢላሂ ኃጢአቶቼን በዝነት ዳመና ጋርዳቸው ነውሮቼንም በቸርነት ቁመህ ሸሽግልኝ ኢላሂ ያፈነገጠ ባሪያ ወደ አሳዳሪው እንጂ ወዴት ይሄዳል ኢላሂ በባይተዋርነቴ በደህነቴ በአቅመ ቢስነቴ በሰፊው ማርታህና በመብቃቃትህ ይሁንብህ እዘንልኝ ይቅርታህንም ለግሰኝ ኢላሂ ካንተ ሌላ አምላክ እንደሌለ በመመስከር አንተ ጋ ውድ በሆነው ነገር ይኸው ታዘንሃል የምትጠላውን ሽርክ ርቀንም በብቸኝነት አምልከንሃል እባክህ በመሐከሉ ያሉ አመጾችን ይቅር በለን ምራን ያ ረብ አንተ ካልመራህን ምንም ተስፋ የለንም።